ኔትወርክ ስርጭት የሚያገለግሉ ፓወር ባትሪዎችን የሰረቁ የኢትዮ ቴሌኮም ሰራተኞች በቁጥጥር ስር ዋሉ ሳጅን ፈለጉሻሻግሬ ዝርዝራላት ለኔትወርክ ስርጭት የሚያገለግሉ ፓወር ባትሪዎችን የሰረቁት ግለሰቦች በቁጥጥር ስር የዋሉት በይካ ክፍለ ከተማ የኢቶ ቴሌኮም ሰራተኞች ና በወንጀሉ ተሳትፎ ያላቸው ሌሎች ተጠርጣሪዎች ናቸው የስርቆት ወንጀሉ የተፈጸመው በይካ ክፍለ ከተማ ወረዳ ና ሁለት አካባቢዎች ነው በኢቶ ቴሌኮም ተቋም ውስጥ በቀን ስራ ተቀጥሮ የሚስራ የጥገና ባለሙያ ና በኤጀንሲ የተቀጠረ አሽከርካሪ ተቋሙ በተለያዩ ቦታዎች ከተከላቸው ሳጥኖች ውስጥ ለኔትወርክ ስርጭት የሚያገለግሉ ፓወር ባትሪዎችን ሰርቀው ይወስዳሉ የኢትዮ ቴሌኮም የስራ ኃላፊዎችም ስለተፈጸመው ወንጀል በይካ ክፍለ ከተማ ፖሊስ መምሪያ ለፈረንሳይ አካባቢ ፖሊስ ጣቢያ በማመልከታቸው ፖሊስም የምርመራና የክትትል ቡድን አዋቅሮ ንብረቱን ማስመለስ መቻሉን የፈረንሳይ አካባቢ ፖሊስ ጣቢያ ኃላፊ ምክትል ኮማንደር ፈቃዱ ጽጌ ተናግረዋል የቴሌ ሰራተኛ ካልሆነ ቁልፉን ሊያገኙ የሚችል ወይም ደግሞ ጠፍቶ ካልሆነ በስተቀረ ከነሱ እጅ ውጭ እንደማይገኝ መረጃ ስለነበረን ትኩረት ያደረግነው ነው ስራ የሚሰሩትን ሰዎች የማረጋገጥ ስራ ነው መስራት የጀመር ነው በዚህ አጋጣሚ ያው ከህብረተሰቡም ጋይ ግንዛቤ መፍጠር ሰርተን እዛ አካባቢ ያሉትም እንደዚህ አይነት ነገር ሲመጣ የሚሰሩም ጥቆማ እንዲሰጡን አድርገን በጥቆማው መሰረት ቦታው ላይ በመሄድ መኪናውን የመያዝ ስራና ሙሉ ፍተሻ ማድረግ ስለነበረብን ፍተሻ ስናደርግ ሶስት ባትሪ ተነቅሎ በመኪናው የኋላ መቀመጫ ስራ አስቀምጠውት እያገኘንበት ውጤት አለ በአግባቡ ምርመራችንን አስፍተን እቃውን የማስመለስ ስራዎችን የመስራት ሂደት ሄደን በአጠቃላይ ስምንት ባትሪዎችን እጃችን አስገብተናል መጀመሪያ ከተያዙ ውስጥ ጋር 11 ባትሪዎች የማስመለስ ስራ ሰርተናል ማለት ነው እነዚህን ንብረቶች የገዙትና ሰርቀው የሸጡት አራት ግለሰቦች ተይዘው ምርመራ እየተጣራ ይገኛል ኢትዮ ቴሌኮም በኪራይ የሚገለገልበትና ንብረቶቹ የተጫኑበት የሴሌዳ ቁጥር ኮድ 3 ኤ 37 1 47 አዲስ አበባ ፒካፕ ተሽከርካሪም በቁጥጥር ስር ውሏል አብዛኞቹ የመሰረተ ልማት ንብረቶች በውጭ ምንዛሬ ተገዝተው የሚገቡ ከመሆናቸው ባሻገር ለግለሰቦችም ሆነ ለተቋማት የሚሰጡት አገልግሎት ከፍተኛ መሆኑን ህብረተሰቡ ተገንዝበው ወንጀሉን ለመከላከል ለንብረቶቹ ተገቢ ጥበቃ በማድረግ የበኩሉን ድርሻ ሊወጣ እንደሚገባ ምክትል ኮማንደር ፍቃዱ አሳስበዋል የዚህ ባለቤት ህብረተሰቡ ነው ስለዚህ ሊጠነቀቅም ሊጠብቀውም የሚገባው ህብረተሰቡ ነው ምክንያቱም በየቦክሱ ላይ ፖሊስም ጥበቀም ማቆየት ስለማይቻል እያንዳንዱ ቦታ ላይ ህብረተሰቡ የኔነት ተሰምቶት ይሄ ነገር ከተነቀለ እኔም አገልግሎት አጣለሁ የሚለውን ነገር ይዞ የራሱ ባለቤት ሆኖ መጠበቅ መቻል አለበት ከፖሊስ ጋር